ወደ አጫጭር መረጃዎቻችን እናልፋለን። የማዕድን ሚኒስትር ኢንጂነር ታከለ ኡማ በኢትዮጵያ ከቻይና ኤምባሳደር ዣው ዣዋን ጋር በማዕድን ዘርፍ አብሮ በመስራት ዙሪያ ውይይት አድርገዋል። ኢንጂነር ታከለ ኡማ በትዊተር ገጻቸው ባሰፈሩት መልእክት ከቻይና ኤምባሳደር ዣው ዣዋን ጋር በኢትዮጵያ በማዕድን ዘርፍ ላይ የተሰማሩ የቻይና ኩባንያዎች ተሳትፎን ለማጠናከርና አዳዲስ የቻይና ማዕድን ኩባንያዎች በኢትዮጵያ የማዕድን ዘርፍ ላይ እንዲሳተፉ ለማድረግ የሚያስችሉ ውይይት ማድረጋቸውን ጽፈዋል። በዚህ ጉዳይ በጋራ ለመስራት ከኤምባሳደሩ ጋር መግባባታቸውንም ነው ሚኒስትሩ ያነሱት። አብርሆት ቤተ መጻሕፍት በርካታ ተገልጋዮችን ያስተናገደ እንደሚገኝ ሰምተናል። አዲስ አበባ ዩኒቨርሲቲ ቤተ መጻሕፍቱን ተረክቦ ያስተዳደረ እንደሚገኝም ይታወቃል። ቤተ መጻሕፍቱ የተገነባበት ቦታ የአንድነት ፓርክ፣ የወዳጅነት መናፈሻ ፓርክ እንዲሁም የከፍተኛ ትምህርትና ለሌሎች የተለያዩ ተቋማት ቅርብ ርቀት ላይ መገኘቱ በቀን ውስጥ ብዙ ተጠቃሚዎች እንደሚገኙበት አስችሏል ተብሏል። ቤተ መጻሕፍቱ በአንድ ጊዜ እስከ 2500 ሰዎችን ማስተናገድ የሚችል ሲሆን ከኢ-ላይብረሪ አገልግሎት በተጨማሪም ከ1.4 ሚሊዮን በላይ የተለያዩ ይዘት ያላቸው መጻሕፍትን በውስጡ ያካተተ መሆኑ ተነግሯል። አስትሮኖመሮች እስከዛሬ ድረስ ታይቶ የማይታወቅ የህዋ ሌዘር አየናሉ። የሌዘር እነርሱ ሜጋ ሜዘር ብለው ይጠሩታል። በህዋ ውስጥ በአብዛኛው በጋላክሲዎች ወይም ህብራተ ከዋክብት መጋጨት የሚፈጠር የራዲዮ ሞገድ የጨረር አይነት ነው። ይህ ሁኔታም ደቡብ አፍሪካ ሚርካስ ቴሌስኮፕ ታይቷል። እንደዚሁም ደግሞ እንደ ሳይንቲስቶቹ ማብራሪያ የዚህ ሌዘር መነሻ 5 ቢሊዮን የብርሃን ዓመት ማለትም 58 ሴክስቲሊዮን ኪሎ ሜትር ወይም 58 ቁጥር ላይ 21 ዜሮችን ስናክልበት የምናገኘው ቁጥር ያክል ርቀት ነው ተብሏል። የዚህ ቡድን አባልና በኩርቲን ዩኒቨርሲቲ የዓለም አቀፍ ሬዲዮ አስትሮኖሚ አጥኚ የሆኑት ዶክተር ማርሲን ግሎስኪ በሰጡት መግለጫም ይህ አጋጣሚ የቴሌስኮፑን ብቃት ያሳየ መሆኑን አንስተዋል።